ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ሰላም ጤና ይስጥልን አድማጮቻችን እንደምን አላችሁ? ከአማራ ድምጽ ራዲዮ የሚተላለፈው ዝግጅታችን ተጀምሯል። የአማራ ድምጽ ራዲዮ ዘወትር ሰኞ፣ ሮብ፣ ቅዳሜና እሁድ የተለያዩ ፕሮግራሞችን እያዘጋጀ ወደ እናንተ የሚያቀርብ አንጋፋ የአማራ ሬዲዮ ተቋም ነው። በዛሬው ፕሮግራማችን እንደተለመደው ዜናዎች ይኖሩናል። ከዜናው ማስከተል የውያኔ ህገ መንግስት የበላይ ህግ ወይስ ሪዮት ዓለማዊ የትግል መሳሪያ በሚል ርዕስ በገና ነው ያረጋለ የተጻፈ ጽሑፍ ወደ እናንተ ይቀርባል። ከዚሁ ከህገ መንግስት ጉዳይ ሳንወጣ የህገ መንግስት ማሻሻያ ምንጊዜም ከጠረጴዛ ላይ የሚነሳ ሐሳብ አይደለም የሚሉን በወሎ ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር የሆኑት ዘላለም እሸቱ ናቸው። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። የምናልፈው ወደ ዕለታዊ ዜናዎች ነው። አብራችሁን ቆዩ። የሚያዝያ 26 2011 ዓ.ም ምረት ከአማራ ድምጽ ራዲዮ ዕለታዊ ዜናዎች ነው። በቤንሻንጉል በደረሰው የአማራ ዘር ጭፍጨፋ የኦሮሞ ሚዲያ ኔትወርክና ኦነግ የስም ማጥፋት ዘመቻ ማስነሳታቸው ቁጣ አንቀሰቀሰ። ባሳለፍነው ሳምንት በድሮ የጎጃም ክፍለ ሀገር በነበረውና ወያኔ ርስቱን ነጥቆ ወደ ቤንሻንጉል በመከለል መሬቱን ከአማራ ነጥቆ ለሌሎች በባለቤትነት መስጠቱ ሳይንስ ላለፉት 27 ዓመታት የአማራ ደም የሚፈስበት መሬት ሆኗል። እንደለመዱት ባሳለፍነው ሳምንት ጉምዞች አማራውን እየለዩ በቀስትና በስለት ባሰቃቂ ሁኔታ የዘር ማጽዳት ፈጽሞባቸዋል። ይህ በእንዲህ እንዳለ ይህ ስቃይ ሳይቆም የኦሮሞ ነጻ አውጪ ግንባርና የኦሮሞ ሚዲያ ኔትወርክ አማራን ተጠያቂ ለማድረግ የሐሰት ፕሮፓጋንዳ መንዛታቸው የአማራውን ህዝብ አስቆጥቷል። እነዚህ ጸረ አማራ ኃይሎች አማራው በመተከል ታረዱና መሳደዱ ሳይንስ አማራ ጉምዝ ገደለ እያሉ በማህበራዊ ድህረ ገጽና በዓለም አቀፍ ሚዲያዎች ከፍተኛ የስም ማጥፋት ዘመቻ እያካሄዱ ነው። በተለይም በጀዋር መሐመድ የሚዘወረው የኦኤምኤን ሐሙስ ዕለት የተካሄዱ ሰልፎችን በፎቶሾፕ በመስራት ያልተባሉ ሐሳቦችን በቀጥታ ስርጭት እያሰራጨ አማራ ላይ የጥፋት በትሮን አሳርፏል። የብሮድካስት ባለስልጣን በአማራው ላይ ጥላቻ መርዙን ቢተፋም ምንም አይነት እርምጃና ማስጠንቀቂያ ሳይወስድ ባላየ ማለፉ ብዙዎቹን የበለጠ አስቆጥቷል። በመላው አማራ የተካሄዱ የተቃውሞ ሰልፎች በሰላም መጠናቀቃቸውን የሰልፉ አስተባባሪዎች ለአማራ ድምጽ ራዲዮ ተናገሩ። ሐሙስ ዕለት በኮምቦልቻ፣ ጎንደር፣ ደብረታቦር፣ ባህር ዳር፣ መራዊ፣ ዳንግላ፣ እንጅባራ፣ ቡሬ፣ ፍኖተ ሰላም፣ አማኑኤል፣ ደብረ ማርቆስ፣ ደጀን እንዲሁም በሌሎች የአማራ ከተሞች ደማቅ ሰላማዊ ሰልፍ ተደርጓል። በተደረገው ሰላማዊ ሰልፍ የጠቅላይ ሚኒስትር አብይ አህመድን ስብከት ከይሁዳ ሰላምታ ለይተን አናየውም፣ አማራን ማፈናቀልና ማሳደድ ይቁም፣ አዴፓ የአማራ ህዝብን አይወክልም፣ አማራን እያሳደደች በአማራ ደም የምትቆም ኢትዮጵያን አንሻም የሚሉ ሐሳቦች በባነር ተሰርቶ የተንጸባረቁ ሲሆን ሌሎችም መልእክቶች ተላልፈዋል። ተጨማሪ መረጃ ሊሰጠን የሰልፉ አስተባባሪ የሆነ ወጣት ዘመኑ የስልክ መስመራችን ላይ ገብቷል። ዘመኑ በአማራ ድምጽ ራዲዮ ስም አመሰግናለሁ። የተካሄዱት ሰልፎች እንዴት ነበሩ? ከታሰቡና ከታቀዱ አንጻር በተለይም ደግሞ ከነበረው የጊዜ ማነስ አንጻር አፈጻጸማቸውን እንዴት ታዩታላችሁ? ሰልፉ ለተከታታይ ሁለት ቀን ብቻ ነው፣ ባጀር ቀን ነው። በተለይ የሰልፉ በመጀመሪያ የታቀደው የቤት ውስጥ አድማ ስለነበር ያንን የቤት ውስጥ አድማ ህዝብ አብዛኛው የሰልፉ አስተባባሪዎች ቅሬታ ስለደረሰበት እሱን ወደ አደባባይ ሰላማዊ ሰልፍ የቀየርን ሁለት ቀን ነበረ የነበረው፣ ማክሰኞና ሮብ። ማክሰኞም ከሰዓት ነው፣ በተለይ ምሽት አካባቢ ነው የተወሰነው። ከዛ በኋላ ነው እንግዲህ ያለን እንትን በመላው አማራ ሁሉም ከተሞች፣ በተለይም ሁሉም የዞንና በተለይም በዋና መንገዶች
የሀገር አቋራጭ መንገዱን ተከትሎ አማካይ የሆኑ ቦታዎች ለሰልፍ የሚመቹ በዝብዝብ ሊገኝ የሚችልባቸውን ቦታዎች ግምት ውስጥ በማስገባት ነበረ። ዛን ቦታዎች ተከትሎ ከተሞች መረጥን በሁሉም የዞን ከተሞች። ነገር ግን ደግሞ ይህንን ስናደርግ ግምት ውስጥ ያስገባ ነው የጸጥታ ችግር የሌለባቸው አረንጓዴ ቢጫ ቀይ በሚል አይተን ከፍለን አረንጓዴ ሆኑት ላይ ብቻ ነው ሰልፍ እንዲካሄድ ያደረግነው። በዚህም ኦሮሚያ በአማራ ክልል ምድረገኝ ከሚሴ አጣዬና ማጀቴ እንዲሁም ሸዋ የተወሰኑ ቦታዎች ላይ ስጋት ስለነበር ወደ መንጃር ሸንኮራ እና ሌሎችም አካባቢዎች እንዲሁም ሐይቅ ደሴ አካባቢ አሁንም ባለው ችግር ምክንያት ተተነው ነበር። እንዲሁም ደግሞ ምራብ አማራ ላይ ወደ ጎጃም አጎምድር ወደ አዊ ዞን አካባቢ ቻግኒ እና አካባቢው በሙሉ እንዳይካሄድ ወሰነን ነው ወደ ስራ የገባ ነው። ከዛ በኋላ እንግዲህ በሁሉም ከተሞች በመናቀው በወጣቶች አደረጃጀት እንዲሁም ከዚህ በፊት ሰልፉን ያስተባብሩ በነበሩ ግለሰቦች በኩል ነው ደንሰራ እንተን ያለው እና በትክክሉ ሰልፉን ስናየው ከሞላ ጎደል በጣም ጥሩ የሚባል በተለይም ከዝግጅት ጊዜው አንጻር በጣም ጥሩ የሚባል ነው ብለን ነው በእኛ በኩል ወሰር ነው። እርግጥ ገና በሌላ አጀንዳዎችም ተወጥረን ግምገማ አልሰራንም። በዋናነት ግን ህዝቡ በነቂስ ወጥቶ ህዝቡ ራሱ አስተባብሮ ማንንም አካል ኃላፊነት ሳይወስድ ማንንም አካል ሳይጠራ ሳይስተባብር እንዲሁ የህዝብ ሆኖ ሰልፉ በተገቢ ሁኔታ በስኬት ተጠናቋል። ፕሬስ ሪሊዞችም ነበሩት የዛ መግለጫዎች ሰጥቷል። ከዛም በኋላ በየአካባቢው ያቋም መግለጫዎች ተስተጋቡ። ደግሞ ባህር ዳር የሩሱ የክልሉ ርዕሰ መዲና እንደመሆኑ አመጣ ያቋም መግለጫው ለክልሉ ምክር ቤት እንዲገባ ተደርጓል። ለባዕዴን ጽፈት ቤትም እንዲቁ እንዲገባ ተደርጎ ባዕዴን አዴፓ ትኩረት ሰጥቶ እንዲሰራ የማድረግ ነበረ። መልእክታችንም ያለምንም ሰላም ያለምንም የሰላም ችግር በተለይም ምስራቅ አማራ ወሎ ኮምቦልቻ ላይ ከደረሰብን የማስተጓጎል እንዲሁም ደግሞ በጥቂቱም ቢሆን የአማራ ልዩ ኃይል ጎንደር ላይ ካደረገው ትንሽ የመረበሽ እንትን በተረፈ ሁኔታ በተረፈ ሙሉ በሙሉ ሰላም የሆነበት ምንም ችግር ያልተፈጠረበት ነበረ። በአጠቃላይ ስንገመግመው በእኛ በጣም ጥሩ ነበረ። አላማውን አሳክቷል ብለን እናምናለን። በተለይም ድምጽ ለሌላቸው ሶኮል ዳውን በክልሉ ውጭ ላሉ ተብሎ ለሚታሰቡት ለመተከል እና አካባቢው እንዲሁም ለሌሎች ከክልሉ ውጭ ላሉ አማሮችም ጭምር የአማራ ተወላጆች ድምጽ የሆንበት ለዓለም አደባባይ እንግዲህ ያሳወቅንበት ነው። እንተናችን እቅዳችንን 100% ባይባልም ግን ካለው ጊዜ አንጻር በጣም የተሻለ እንደነበር ለማየት ይቻላል። እንግዲህ ከህብረተሰቡም ከህዝቡም ያለው ምላሽ ይሄ ነው። እንግዲህ ምናልባት የጸራ አማራ ትርክት ይዘው የሚንቀሳቀሱ ኃይሎችንም አማራ ምን ማለት እንደሆነ የአማራ ወጣት የኢትዮጵያን ፖለቲካ እንዴት የተረዳ እንደሆነ አማራ ምን አይነት ስነልቦና እንዳለው በግልጽ ያሳወቀ ነው ብለን ነው የምናስበው። እኔም እንደ አንድ አስተባባሪ ያየሁት ይሄን ነው። መልካም ጠቅለል ሳደረገው ካለው የዝግጅት ጊዜ አንጻር ገና የወጣት ማህበራትና ልዩ ልዩ አማራ ማህበራት ገና እየተደራጁ ባሉበት ሁኔታ እንዲሁም ደግሞ የባዕዴን አዴፓ አሁንም ከሞግዚትነት ያለ መውጣት ችግር እንዳለ ሆኖ በአጠቃላይ ሰልፋችን በጣም ሰላም የነበረበት እንደገና ደግሞ ህዝቡ ራሱ ለሰላም ዘብ መሆኑን ያሳየበት መሆኑን በደንብ ተረድተናል። ከዛ ውጭ ደግሞ በአንዳንድ ቦታዎችም የጸጥታ ኃይሉ ጥሩ ድጋፍ ያደረገበት በተወሰኑ ቦታዎች ደግሞ እንቅፋት የሆነበትም እንደነበር ለማየት ተችሏል። ወደፊት እንግዲህ ይህንን ልዩነትን ሀሳብ ክፍተቶችን ደፍነን በደንብ በቂ ዝግጅት ኖሮ ለማካሄድ ነው የምናስበው እንዲህ አይነት ትግሎች ሲኖሩ ማለት ነው።
የአማራ ተማሪዎች ማህበር ከሰሞኑ በጠቅላይ ሚኒስትር ጽህፈት ቤት አስተባባሪነት የተሰጠው የትምህርት ዕድል የአማራ ተማሪዎችን አሳታፊ አልነበረም ሲሉ ትችት አቀረቡ። የአማራ ሚዲያ ማዕከል የተፈጠረውን ችግር በተመለከተ የአማራ ተማሪዎች ፕሬዚዳንት አቶ ዘለቀ ምስጋናውን በስልክ አነጋግሯል። ፕሬዚዳንቱ እንደሚሉት የጠቅላይ ሚኒስትሩ ወደ ስልጣን በመጡበት ሰሞን በሀገር አቀፍ ፈተና 4.0 ላስመዘገቡ ተማሪዎች የትምህርት ዕድል እንደሚያገኙ ያስታወቁ መሆኑን አውስተው የአማራ ክልልም የ60 ተማሪዎችን ዝርዝር መረጃ ለጽህፈት ቤቱ እንደላከ አውቃለሁ ብለዋል። ችግሩ እስካሁን ለባት አለማግኘቱን በመግለጽ ለኢፌዴሪ ትምህርት ሚኒስቴርና የአማራ ክልል ትምህርት ቢሮን በአካል ተገኝቶ አቤቱታ ለማቅረብ እቅድ መያዛቸውን የአማራ ተማሪዎች ማህበር ፕሬዚዳንት አስታውቋል። የአማራ ተማሪዎች ፕሬዚዳንት በአዲስ አበባ አቶ አለሙ አራጌ በበኩላቸው የአማራ ተማሪዎችን ጠቅላይ ሚኒስትር ጽህፈት ቤት እንዳልተቀበላቸውና እንዳላሳተፋቸው በአዲስ አበባ ዩኒቨርሲቲ የተፈተኑ ያሉ ተማሪዎችን በመጎብኘት አረጋግጠናል ብለዋል። አቶ አለሙ አራጌ እንደገለጹት የአማራ ተማሪዎች እንዲሳተፉ አለመደረጉን በተፈጠረው ተልካሻ ምክንያት የተደረገ ነው ብለው እንደማያምኑ፣ ይልቁንም አማራ ከፍተኛ የስነ ልቦና ጦርነት እንደተከፈተበት እንረዳለን ብለዋል። በተማሪ ብቻ ሳይሆን አማራ ተኮር የሆነ የስነ ልቦና ጥቃት ትልቅ የፖለቲካና የታሪክ ማግለል ነው ብለው እንደሚያምኑ ማስረድተዋል። በአማራ ክልል ትምህርት ቢሮ ለሚሰሩ አንድ ኃላፊ ስልክ በመደወል ማብራሪያ እንዲሰጡም ስንጠይቅ በተፈጠረው ችግር ላይ ውይይት እየተደረገ መሆኑን አውስተው ሲጠናቀቅ ዝርዝር መረጃ እንደሚሰጡን አስታውቀዋል። የአማራ ሕዝብ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ንቅናቄ የሚለው መርሃ ግብር ተግባራዊ ለማድረግ የቆረጠ መሆኑን ለመንግስትና ለአፈናቃዮች መልእክት ተላለፈ። ላለፉት 28 ዓመታት በተለያዩ የኢትዮጵያ አካባቢዎች የአማራ ሕዝብ ግድያ፣ መፈናቀል፣ መቸገር መገለጫ ሆኖ ቆይቷል። ዛሬ ግን ይህ ግፍና በደል መቆም እንዳለበት በማመን በአንድ ላይ ሆኖ የአማራ ሕዝብ ድምፁን እያሰማ ይገኛል። ለዚህም ማሳያ በሸዋ አጣዬ፣ ማጀቴ፣ ምንጃርና በአካባቢው የተፈጸመውን አሰቃቂ ጥቃት በጋራ ሆኖ እየመከተ ይገኛል። ህልውናውና ደህንነቱን ለማስከበር ከመንግስት የሚደረግለትን ድጋፍ ተስፋ በመቁረጡ በመተከል አካባቢ በአማራ ሕዝብ ላይ እየደረሰ ያለውን ግድያና ስቃይ ለመመከት ከምዕራብ ጎጃም ዞን ፍኖተ ሰላም፣ ቋሪት፣ ሰከላ፣ ከሸዋ ምንጃር፣ ከጎንደር አርማጮና ከሌሎችም አካባቢዎች በመምጣት ሚያዝያ 23 ቀን 2011 ዓ.ም በዳንግላ ከክልሉ ከፍተኛ አመራሮች ጋር እየመከረ መሆኑ ታውቋል። በማዕከላዊ ጎንደር ዞን የወገራ ወረዳ ከቅጥር ጋር በተያያዘ ቅሬታ አቀረበበት። ቅሬታ አቅራቢዋ ወይዘሮ ምሳነሽ ምስጋናው ሲሆኑ ከየካቲት 18 ቀን 2011 ዓ.ም ጀምረው ህጋዊ ሂደቱን ተከትሎ በወረዳው ሲቪል ሰርቪስ ቅጥር የፈጸሙ ቢሆኑም እስካሁን በጀት የለም በሚል በፋይናንስ ጽህፈት ቤት መከልከላቸውን ተናግረዋል። ከችንፋዝ በገላ ወረዳ ወደ ወገራ እንዲመጡ ተደርጎ በሲቪል ሰርቪስ የውጭ ዝውውር ቅጥር ምደባና ደሞዝ እንዲተከላቸው እንዲሁም ከክልል የመጣ ማሻሻያ ለፋይናንስ በጀት ክፍል የተላከ ቢሆንም ሊፈጽሙልኝ አልቻሉም ሲሉ ቅሬታቸውን አቅርበዋል። የአማራ ሚዲያ ማዕከል ጉዳዩን በተመለከተ ከወገራ ወረዳ ፋይናንስ ጽህፈት ቤት የበጀት ክፍል ባለሙያ ከሆኑት ከአቶ ብርሃኑ ዘሪውን ጋር በስልክ ቆይታ አድርጓል። ለወረዳው መንገድ ትራንስፖርት ጽህፈት ቤት የተፈቀደው በጀት በደረጃ ፕ3 3579 ብር ደሞዝ እንዲቀጠሩ እንጂ በደረጃ ፕ6 5304 ብር እንዲቀጠሩ ባለመሆኑ የተፈጠረውን የበጀት ክፍተት እንዲያስተካክሉ ሲቪል ሰርቪስን ጠይቄያለሁ። የሰራተኛዋን እንግልትን ለመቀነስም ያጋጠሙ ክፍተቶችን ለፍትህና ለአስተዳደር ምክር ቤቱ በደብዳቤ ያሳውቅ ያሉ ሲሉ የወረዳው ፋይናንስ ጽህፈት ቤት የበጀት ባለሙያ አቶ ብርሃኑ ዘሪሁን ምላሽ ሰጥተዋል። አቶ ብርሃኑ ሲቀጥሉም የደረጃ ማሻሻያ ተደርጓል በሚል ሲቪል ሰርቪስ ደብዳቤ መጻፉን አውስተው ሌላ የአሰራር ችግር ስላገኙበት መልሰው ቢያስታውቁም እርምጃ ወስደናል ከማለት ያለፈ የአቤቱ አቅራቢያውን ችግር የሚፈታ መፍትሄ አለመገኘቱን ተናግረዋል። የወረዳው ሲቪል ሰርቪስ ጽህፈት ቤት ኃላፊ አቶ ጸጋው አበራ በበኩላቸው በዋናነት ችግሩ የሲቪል ሰርቪስ ስምሪት ፈጻሚዋ በጀት መኖሩን ማጣራት ሲገባት ሆን ብላ ሳታጣራ ቅጥር በመፈጸም በደንበኛ ላይ እንግልት ፈጽማለች ባሏት ወይዘሮ ሰተማርያም ጽብ ላይ በከባድ ዲስፕሊን የሶስት ወር ደሞዝ ቅጣት መወሰናቸውን አስታውቀዋል። የወረዳው ዋና አስተዳዳሪ አቶ ሳሚ ሲሳይ በበኩላቸው ሲቪል ሰርቪስ ቅጥር ሲፈጽም በጀት ባለማረጋገጡ ስህተት ሰርቷል በማለት መፍትሄው ደንበኛ ወደነበሩበት ወረዳና ቀደምት ስራቸው መመለስ መሆኑን ጠቁመዋል። በመተከል ዞን በዳንጉርና ጃዊ የተፈጠረውን ያለመረጋጋት ችግር በዘላቂነት ለመፍታት የአማራና የቤኒሻንጉል ጉሙዝ ክልል አመራሮች በጥምረት እየሰሩ መሆናቸው ተነገረ። ችግሩን ለመፍታት በሚደረገው ሂደት ከክልሉ ከፍተኛ አመራሮች ጋር በቤኒሻንጉል የሚገኙ የአዴፓ ጽህፈት ቤት ኃላፊና በየደረጃው ያሉ የጸጥታ አካላት እንዲሁም ከፌዴራል ከመጡ የሰላም ኮሚቴ አባላት ጋር በመሆን
የጋራ እቅድ በመውጣት እየተንቀሳቀሱ ነው ተብሏል። በጋራ አካባቢውን የማረጋጋት እቅዱ የተዘጋጀው አመራሮቹ ጃዊ በነበራቸው ቆይታ ሲሆን ከመከላከያና የፌደራል ፖሊስ ጋር በመተባበር አካባቢውን በማረጋጋት ተጠርጣሪዎችን በቁጥጥር ስር ለማዋል እየሰሩ መሆናቸውን ተናግረዋል። ከማረጋጋት ሂደቱ በተቃራኒ ሚያዝያ 25 ቀን 2011 ዓ.ም ተመረጠ ግልገል በለስ አካባቢ አንድ ያማራ ተወላጅ በቀስ ተመቶ በመቁሰሉ ህዝቡ ችግር ወደ ተፈጠረበት አካባቢ እንገባለን በማለቱ ተፈጥሮ የነበረውን ረብሻ አመራሩ ተጠርጣሪውን ለማያዝ ቃል በመግባት ወደ ሰላም እንዲመለስ ማድረጉን ምንጩ ተናግሯል። በጎንደር ከተማ ያማራና የቀማንት ህዝቦች የርቀ ሰላም ውይይት ተካሄደ። ውይይቱን የኢትዮጵያ ኦርቶዶክስና እስልምና ሃይማኖት መሪዎች በጸሎት ያስጀመሩ ሲሆን ሁለቱ ህዝቦች ከሃይማኖት አስተምሮ ወጥተው ሊጋጩ እንደማይገባ መልእክታቸውን አስተላልፈዋል። የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን የአማራና የቅማንት ህዝቦች ሳይለያዩ ለዘመናት አብረው ይኖሩና የተዋሃዱ አሁንም የሚኖሩ አብሮነታቸውም ወደፊት የሚዘልቅ መሆኑን ተናግረዋል። በሁለቱ ህዝቦች መካከል በሚከሰቱ ግጭቶች ተጎጂ የኛው አካል ነው ያሉት ዶክተሩ ህፃናት ሴቶችና አረጋውያንን በማሰብ ዳግም ወደ ግጭት ላለመግባት ቃል ገብተው እንዲለያዩ ማሳስበዋል። የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ብርሃኑ ጣም ያለው በኩላቸው በተለያዩ አካባቢዎች በተከሰቱ ግጭቶች ሞትና መፈናቀል መከሰቱን በመግለጽ የርቀ ሰላም ውይይቱ ችግሮቹ ዳግመኛ እንዳይከሰቱ ለማድረግ የሚያግዝ መሆኑን አስረድተዋል። መንግስትም ጸጥታ የማስከበርና ተፈናቃዮችን መልሶ የማቋቋም ስራዎችን እየሰራ መሆኑን ተናግረዋል። በውይይቱ ላይ ግጭት መንስኤዎችና በመፍትሄ ሐሳቦች ዙሪያ የሁለቱን ህዝቦች ነባራዊ ሁኔታ የሚዳስስ ጥናት ቀርቦ ውይይት ተደርጎበታል። በምዕራብ አርማጭሆ ወረዳ በመድረግነት አብደራፊ ከተማ የመብራት ኃይል ቆጣሪ ጥረት አለ ሲሉ አንዳንድ ነዋሪዎች ቅሬታ አቀረቡ። ቅሬታ አቅራቢዎች የመብራት ኃይል ቆጣሪ ለማግኘት መታወቂያና የቤት ካርታ ሲይዙ ተብለን 90 ብር የከፈልን ቢሆንም ለማግኘት ወደ ቢሮ ስንሄድ ማመልከቻው 3 ወር ስላለፈ እንደ አዲስ ከፍላችሁ አመልክቱ ተብለናል ብለዋል። ችግሩን በተመለከተ የአማራ ሚዲያ ማዕከል በመድረግነት ከተማ አስተዳደር ከመብራት ኃይል ኃላፊው ከአቶ አምሳሉ ተክሉ ጋር በስልክ ቆይታ አድርጓል። ኃላፊው አቶ አምሳሉ ተክሉ ከቆጣሪ ጥረት ጋር ተያይዞ በነዋሪዎች ተነስቷል ለተባሉት ቅሬታ አግባብነትና መሰረት የለውም ሲሉ በማስተባበል ከህዳር ወር 2011 ዓ.ም ጀምረው ለከፈሉ ደንበኞች ቆጣሪ ማደላቸውን አውስተዋል። ይልቁንስ ኃላፊው ከመብራት ኃይል ገመድ ጋር በተያያዘ አጋጠመ ያሉትን ችግር በመጥቀስ ለመፍታት ከደባርቅ ወረዳ 1000 ሜትር በማስመጣት እየሰሩ መሆናቸውን ተናግረዋል። የወላይታ ብሔራዊ ንቅናቄ ውብን ሰሞኑን በቤንሻንጉል ጉሙዝ ክልል በአማራ ወንድሞቻችንና እህቶቻችን ላይ የደረሰውን ማንነትን መሰረት ያደረገ ጥቃት እጅግ በጣም አሳዛኝ ነው። ንቅናቄያችን በዜጎች ላይ በደረሰው ኢሰብአዊ ድርጊት ጥልቅ ሐዘን ተሰምቶታል ሲሉ መግለጫ ሰጡ። በሀገራችን በየትኛውም ብሔር ላይ የሚደርስን ማንነትን መሰረት ያደረገ ጥቃት ንቅናቄያችን አጥብቆ ያወግዛል ያሉ ሲሆን የወላይታ ብሔራዊ ንቅናቄም በዜጎች ላይ እየደረሰ ያለውን ማንነትን መሰረት ያደረገ አካላዊ፣ ቁሳዊና ስነ ልቦናዊ ጥቃቶችን እንዲሁም ተያያዥ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ኢፍትሃዊነቶችንም በጽናት ይታገላል ብሏል። መንግስት በሀገሪቱ ውስጥ በተለያዩ ቦታዎች በዜጎች ላይ እያደረሰ ያለውን ማንነትን መሰረት ያደረገ ጥቃት እንዲያስቆም፣ ለዜጎች ደህንነት የሚጠብቅበትን ዋስትና እንዲሰጥ ንቅናቄያችን አጥብቆ ይጠይቃልን ብሏል። ከአማራ ድምጽ ራዲዮ ዕለታዊ ዜናዎች እነዚህ ነበሩ። Yeah.
ድምጽ ራዲዮ ነው። በመቀጠልም ሁለት ርዕሶች ግን ተመሳሳይ ይዘት ያላቸው ጽሑፎችን ወደናንተ እናቀርባለን። አንደኛው የወያኔ ህገ መንግስት የበላይ ህግ ወይስ ሪዮት ዓለማዊ የትግል መሳሪያ በሚል አቶ ገና ነው ያረጋል የጻፉትን ጽሑፍ ወደናንተ እናቀርባለን። ከዛም በማስከተል የህገ መንግስት ማሻሻያ ምንጊዜም ከጠረጴዛ ላይ የሚነሳ ሐሳብ አይደለም የሚለን ፕሮፌሰር ዘላለም ሸቱ ነው። በቆይታችን ጠቃሚ ሐሳብን እንደምታገኙበት ተስፋችን ነው። ወደ መጀመሪያው ጽሑፍ እናልፋለን። የወያኔ ህገ መንግስት የበላይ ህግ ወይስ ሪዮት ዓለማዊ የትግል መሳሪያ? የወያኔ ህገ መንግስት የበላይ ህግ ወይስ ሪዮት ዓለማዊ የትግል መሳሪያ? የወያኔ ህገ መንግስት ስታሊናዊ ድርጅት መርሃ ግብር ነው።
የተጻፈ ህገ መንግስት እንሳሳብ በ18ኛው ክፍለ ዘመን መጨረሻ ላይ በአሜሪካና በፈረንሳይ አብዮቶች ሲጠነሰስ እንደ ዋና ዓላማ የተወሰዱት ሁለት መሰረታዊ ጉዳዮች ዋስትና ባለ ሁኔታ የህዝብን ሰብአዊና ዲሞክራሲያዊ መብቶች ማረጋገጥና የመንግስትን ስልጣን መገደብ ናቸው። በመሆኑም ህገ መንግስት የሚታየው ገዥዎች ለህዝቡ እንደሚሰጡት ሰነድ ሳይሆን በተቃራኒው ህዝቦች ለገዥዎች እንደሚሰጡት የበላይ መተዳደሪያ ህግ ነው። ከዚህ በመነሳት ከተጻፈ ህገ መንግስት ሐሳብ ጋር አብረው የተወለዱ ሁለት አስተሳሰቦች አሉ። አንደኛው ህዝብ ህገ መንግስትን ለማፍለቅ ያለው ሙሉ ስልጣን ነው። ህዝባዊ ህገ መንግስት በህዝቦች ነጻ ፈቃድ የሚዘጋጅ ከወገንተኝነት የጸዳ የጋራ የቃል ኪዳን ሰነድ ነው። ለዚሁ ተግባር ብቻ በነጻና በቀጥተኛ መንገድ ከህዝቡ መሃል በተመረጠ ባለ ሙሉ ስልጣን በሆነ አካል ረቂቁ ይዘጋጃል። በረቂቁ ላይ ምልአተ ህዝብ እንዲወያይበት ይደረጋል። ህዝቡ የሰጠው ሐሳብ በረቂቁ ይካተታል። በመጨረሻም በህዝብ በተወከለው አካል ይጸድቃል። ከተራ ህጎች በተለየ የማሻሻያ ስርዓትም በህገ መንግስት ውስጥ ይደነገጋል። አንዳንድ ህገ መንግስቶች ልል ወይም የማሻሻያ ስርዓት ሲኖራቸው፣ አንዳንዶቹ ደግሞ ጥብቅ የማሻሻያ ስርዓት አላቸው። ከዚህ አንጻር የወያኔ ህገ መንግስት የጸደቀው በህዝብ ተሳትፎ ነው? በይዘት ውስጥ የአንድ ድርጅት ፕሮግራም ነው ወይስ የህዝብ ህግ? ህገ መንግስቱ ወያኔ ለስልጣን በተቃረበበት ወቅት ከነበረው የዓለም የፖለቲካ ኃይል አሰላለፍ ጋር ራሱን አጣጥሞ ለማስቀጠል ሲል ጥንተ መሰረቱ በሆነው ስታሊናዊ መርህ ላይ ዲሞክራሲያዊ የሚያስመስሉ አንዳንድ መርሆችን አዳቅሎ ህዝብ ላይ የጫነው በውስጠ ወይራ ስታሊናዊ ህገ መንግስት ነው። በስታሊናዊ ህገ መንግስት ንድፈ ሐሳብ መሰረት ደግሞ የህዝብ የበላይነትን ለይስሙላ የሚቀበል ቢመስልም የህዝብን ህገ መንግስት የማፍለቅ ሙሉ ስልጣን ለጠቅላይ ገዥ የሚያጎናጽፍ ነው። ህገ መንግስቱም ህብረተሰባዊ ውቅርን ወደ ታለመለት አቅጣጫ መደብ አልባ ህብረተሰብ ለመውሰድ የሚረዳ የትግል መሳሪያ ተደርጎ ይወሰዳል። የመንግስትን ስልጣን በአንዳች ዘዴ የያዘው አካል የህዝቡን ህገ መንግስት የማውጣት መብት ነጥቆ በህዝብ ስም ህገ መንግስት አርቅቆ ያጸድቃል። በመጀመሪያ በስልጣን ላይ ባለው ድርጅት በሚሰየም ነገር ግን የህብረተሰቡን የተለያዩ ክፍሎች ተወክሎበታል በሚባል ኮሚሽን የህገ መንግስቱ ረቂቅ ይዘጋጃል። ሁለተኛ፣ ሰነዱ ለህዝብ ውይይት ቀረበ ተብሎ ህዝቡ ሐሳቦችና ማሻሻያዎችን እንዳቀረበ ተደርጎ ይታለፋል። ሶስተኛ፣ ሐሳቦችና ማሻሻያዎች በሙሉ ተጠሪነቱ ለመንግስት ይሆንና በህዝብ ፈንታ በህገ መንግስት ጉዳይ ራሱን ባለሙሉ ስልጣን ወዳደረገው ኮሚሽን ይላካል። አራተኛ፣ ኮሚሽኑ ከህዝብ ተገኙ የተባሉትን ሐሳቦች አካቷል ተብሎ የመጨረሻው ረቂቅ ይዘጋጃል። ይህንን ረቂቅ በስልጣን ላይ ያለው ድርጅት ለመጨረሻ ጊዜ አይቶ ያጸድቀዋል። በተመሳሳይ የወያኔ ህገ መንግስትም ስታሊናዊ ፈለግ በመከተል የህዝብን ህገ መንግስት አውጭነት ሙሉ መብት በተጨባጭ ረግጦ ራሱ በሰየመው ኮሚሽን ህገ መንግስት አርቅቆ አጽድቋል። ህገ መንግስቱ የኢትዮጵያ ህዝብ መብቱን ለማስከበርና የባለስልጣኖችን ስልጣን ለመገደብ የወደፊት እጣ ፈንታውን ለመወሰን ፈቅዶ መክሮና ዘክሮ ያጸደቀው ሰነድ አይደለም። ዲሞክራሲያዊ ህገ መንግስት የማጽደቅ ሂደትንና መርህን ያልተከተለ፣ ምልአተ ህዝብ ያልተሳተፈበት፣ በሀገሪቱ የሚራመዱ የፖለቲካ አመለካከቶች በምልአት ያልተወከሉበትና በጠቅላይ ዘረኛ ቡድን ህዝብ ላይ በኃይል የተጫነ የአገዛዝ መሳሪያ ነው። የህገ መንግስቱ መሰረተ ሐሳብ የኢትዮጵያን ታሪክ አጣሞ ከመተርጎምና የኢትዮጵያን የረዥም ዘመን ሀገረ መንግስትነት ከመካድ የሚነሳ ነው። ህብረተሰብን በመደብ መነጽር ብቻ ከፋፍሎ በሚመለከትና ለዜግነት መብት እውቅናን የሚነፍግ አስተሳሰብ ላይ ተንተራሰ ነው። በጨቋኝ ተጨቋኝ ትርክት ህዝቡን በዘውግ መደብ ከፋፍሎ ሲያበቃ የዘውግ የመደቦችን መብት በማስከበር ሽፋን ዘመኑን የማይመጥን ዘረኛና ጠቅላይ አገዛዝ ስልትና ሀገር በቀኝ ቀመር በህዝብ ጫንቃ ላይ የጫነ ህገ መንግስት ነው። ሁለተኛ፣ የተጻፈ ህገ መንግስት ጽንሰ ሐሳብ ጋር አብሮ የተቆራኘው ሌላው ሐሳብ የመንግስት ስልጣን ክፍፍል የሚለው የመንግስት ስልጣን አወቃቀር ዘይቤ ነው። በዚህ መሰረት የመንግስት ስልጣን አግድም ተከፋፍሎ ህገ ውጪ፣ ስራ አስፈጻሚና ህግ ተርጓሚ በተባሉ ዘርፎች ይሰጣል እንጂ ለአንድ ለተወሰነ የበላይ አካል ብቻ ተጠቅልሎ አይሰጥም። የስልጣን ክፍፍል ስርዓት በሚሰራባቸው ሀገሮች በሙሉ ከፍተኛው የመንግስት ስልጣን አካል የሚባል ሐሳብ የለም። ለምሳሌ በአሜሪካ የትኛው የመንግስት ዘርፍ ፕሬዚዳንቱም ሆነ ኮንግረሱ ወይም ከፍተኛው ፍርድ ቤት ከፍተኛ የስልጣን ባለቤት አይደለም። የህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው አካላት እርስ በራሳቸው የሚመዛዘኑበት ዘዴ ሊኖራቸው ቢችልም አንዱ በአንዱ ስልጣን ጣልቃ የሚገባበት አሰራር የለም። በአንጻሩ የስታሊናዊ ህገ መንግስት ንድፈ ሐሳብ ዋና መለያ የስልጣን አንድ ወጥነት መርህ ነው። ከስልጣን ክፍፍል ሐሳብ በተቃራኒ ከፍተኛ የመንግስት ስልጣን አካል የሚባል ዘይቤ አለው።
በመሆኑም የመንግስትን ስልጣን ተቀልሎ በህዝብ በተመረጡ እንደራሴዎች አሉበት ለሚባለው ምክር ቤት ወይም ፓርላሜንት ያስረክባል። ለምሳሌ የሶቪየትን ህገ መንግስት ብንመለከት የመንግስት ስልጣን ከፍተኛ አካል ሱፕሪም ሶቪየት ነው ይላል። የውያኔ ህገ መንግስት ደግሞ በአንቀጽ 53 ላይ በኢፌዴሪ መንግስት ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት ነው ይላል። ዋናው ጉዳይ የህዝብ ሉዓላዊነት መገለጫ የተባለው አካል ወይም ምክር ቤት ራሱ ሉዓላዊ አለመሆኑና በተዘዋዋሪ በሌላ የበላይ አካል ወይም ማዕከላዊ መንግስት ስር የወደቀ መሆኑ ነው። የስልጣን ክፍፍል መርህ ከሞላ ጎደል አግድምና በእኩልነት ላይ የተመሰረተ ክፍፍል ቢኖረው የመንግስት ስልጣን አንድ ወጥነት ሀሳብ ደግሞ የአሻቅብ ውክልና ወይም ቨርቲካል ዴሊጌሽን የሚለውን አሰራር ይከተላል። በአሻቅብ ውክልና መሰረት ባለሙሉ ስልጣን ምክር ቤት በመምረጥ ስም ስልጣን ከባለሙሉ ስልጣን ባለቤቱ ህዝብ ተነጥቆ ለከፍተኛው አካል ወይም ለፓርላማ ይሰጣል። በፓርላማ ውስጥ አብላጫ ድምጽ አገኙ በሚል ስም ደግሞ አንድ ድርጅት ስልጣኑን ይረከባል። ድርጅቱ ደግሞ በዲሞክራሲ ሉዓላዊነት ስም ስልጣንን ለአንድ ድርጅት ማዕከላዊ ኮሚቴ ያስረክባል። በመቀጠል ጥቂት ግለሰቦች ይህንን ሙሉ ስልጣን በፖሊት ቢሮ ስም ከማዕከላዊ ኮሚቴው ይረከባሉ። በእነዚህ ጥቂቶች መካከል ደግሞ አንድ ቡድን ወይም አንድ ግለሰብ ስልጣንን ጠቅልሎ ይዛል። በመሆኑም አንድ ግለሰብ ብቻውን የሀገሪቱ የበላይ አካል ሆኖ ያርፈዋል ማለት ነው። የውያኔ ህገ መንግስትም በዚህ ስታሊናዊ ንድፈ ሀሳብ የተቃኘ መሆኑ ይታወቃል። ለዚህም የመለስ ዜናዊን ጠቅላይነትና የፓርላማውን አሻንጉሊትነት ማስታወስ ይበቃል። የውያኔ ህገ መንግስት መድብለ ፓርቲ ስርዓትን ይጨፈልቃል። በመሰረቱ የዲሞክራሲያዊም ህገ መንግስት ዋና ዓላማ የሀገርን ህልውናና ብሔራዊ መግባባትን በጽኑ መሰረት ላይ ማነጽ፣ የህዝቦችን ሰብአዊና ዲሞክራሲያዊ መብቶችን እውቅና መስጠት፣ የመንግስት ስልጣን መገደብ፣ ዲሞክራሲያዊና ገለልተኛ ተቋማትን ማቋቋም፣ ዲሞክራሲያዊ ስርዓትን መዘርጋት፣ በተዘረጋው ስርዓት የተለያዩ አማራጭ ያላቸው ድርጅቶች በህዝብ ይሁንታ የመንግስት ስልጣን የሚቀያየሩበትን ስርዓት መዘርጋት ነው። ህገ መንግስት የአንድን ፓርቲ የኢኮኖሚ ማህበራዊና የስነ ህዝብ መርህ ፖሊሲዎችን ዝርዝር ያዘለ ሰነድ አይደለም። ህገ መንግስት ዲሞክራሲያዊ ስርዓትን ከመቅረጽ አልፎ የአንድን ወገን ዝርዝር የኢኮኖሚ የማህበራዊና የባህል ነክ መርሆችና ፖሊሲዎችን እየዘረዘረ በሄደ ቁጥር እንዲሁም እነዚህ ዝርዝር መርሆች ከፓርቲ ፕሮግራምነት አልፈው ህገ መንግስታዊ መርሆች የሆኑ በሄዱ ቁጥር የመድብለ ፓርቲ መድረክ እየመከነ ይሄዳል። በአንጻሩም የአንድ ፓርቲ የበላይ አመራር ይሰፍናል። ህገ መንግስቱ የአንድን ድርጅት ርዕዮተ ዓለማዊ መርሆችን ደንግጎ ሲያበቃ የሚሻሻልበትን እድል ደግሞ ቆልፎታል። የህገ መንግስቱ አንዳንድ አንኳር አንቀጾች አንቀጽ 39ን አንቀጽ 40ን ማየት ይቻላል። ለማሻሻል የፌዴሬሽንና የህዝብ ተወካዮች ምክር ቤት በ2/3 ድምጽ ከመደገፋቸው በተጨማሪ የሁሉም ክልል ምክር ቤቶችን ፈቃድ ማግኘት ይጠይቃል። ለምሳሌ የመሬት ይዞታ መብትን ለመቀየር ሁሉም ሁኔታ ተሟልቶ የአንድ ክልል ምክር ቤት ባይስማማ መሻሻሉ ውድቅ ይሆናል ማለት ነው። ይህም ሁኔታ የመድብለ ፓርቲ ስርዓትንም የዘጋ ነው። ምክንያቱም ህገ መንግስቱ የአንድን ፓርቲ ፕሮግራም ያሰፈረ ሆኖ በተጨማሪ ህገ መንግስቱ የሚሻሻልበትን መንገድ ከዘጋው የተለየ ፕሮግራም ያለው ፓርቲ በምርጫ ቢያሸንፍ እንኳን የራሱን ፖሊሲ የመተግበር እድሉ አናሳ ነው። ይህ ሁሉ ሴራ የወያኔን ህገ መንግስት ተብዬ ወያኔ ከስልጣን ከተወገደን በኋላ ሀገር እስክትበተን ድረስ በትግል መሳሪያነቱ ቀጣይ ሆኖ እንዲቀጥል ለማድረግ የታለመ ነው። እየሆነው ያለውም ይሄው ነው። በመሆኑም የሀገሪቱን መሰረታዊ የፖለቲካ ችግር ለመቅረፍ ለውጥ መጀመር ያለበት ህዝባዊ ህገ መንግስትን ከመመስረት መሆን አለበት። ህገ መንግስቱ ሳይቀየር ማንም ለውጥ አራማጅ ነኝ ባይ ቢመጣም የውያኔን ሌጋሲ ከማስቀጠል ፍንግጥ ሊል አይችልም። የአንድን ፓርቲ ፕላትፎርም ወይም ፕሮግራም በህገ መንግስት አስፍሮ ሲያበቃ በርዕዮተ ዓለማቸው የተለያዩ ፓርቲዎች ለመንግስት ስልጣን ሊወዳደሩ የሚችሉበትን የመድብለ ፓርቲ ስርዓት ዘርግቻለሁ የሚል ኃይል ዲሞክራሲያዊ ምርጫን ከማስመሰያነት ባለፈ አይተገብረውም። ወያኔ የሚያደረገው ይህንኑ ነው። በስታሊናዊ ሳቤ ህገ መንግስት የበላይ መተዳደሪያ ሰነድ ሳይሆን ከመደባዊ ህብረተሰብ ወደ መደብ አልባ ህብረተሰብ የሚደረገውን ሽግግር ለማስፈጸም የሚቀረጽ ህያው የትግል መሳሪያ ነው። በወያኔ ሳቤ ደግሞ ህገ መንግስቱ ከኢትዮጵያዊ ብሔርተኝነት ወደ ዘውጌያዊ ብሔርተኝነት ለሚደረገው ሀገርን የመበተን የቁልቁለት ጉዞ የትግል መሳሪያ እንደሆነ፣ ህገ መንግስቱ ሲጫንብን የገበርንበት ኢትዮጵያዊ አንድነትና አሁን ያለንበት ዘውጌያዊ ተቃርኖ መመልከት በቂ ነው። ባጭሩ በስታሊናዊ ንድፈ ሀሳብ ህገ መንግስት የድርጊት ፕሮግራም ነው። የወያኔ ህገ መንግስት ከስታሊናዊ ህገ መንግስት ጎራ የሚመደበው መድብለ ፓርቲ ስርዓትን በሚጻረር መልኩ የገዥውን ፓርቲ ኢኮኖሚያዊ፣
ማህበራዊ ፖለቲካዊ መህሮችና ፖሊሲዎችን ከወያኔ ፕሮግራም ቀርቶ ህገ መንግስት ውስጥ በማስፈሩ ብቻ ሳይሆን በሂደት ሀገርን በዘር ከፋፍሎ እንደ ዩጎዝላቪያ ለመበታተን የተተለመ መሆኑ ነው። የወያኔ ህገ መንግስት አፍራሽና የተቃረነ የዘር ፌደራል አወቃቀርን የዘረጋ ነው። ከፌዴሬሽን አወቃቀር አንጻር ሲፈተሽ የወያኔ ህገ መንግስት በአንድ በኩል የእውነተኛ የፌዴሬሽን መርሆችን በመጨፍለቅ ለአህዳዊነት የቀረበ አሰራር ሲከተል፣ በሌላ በኩል ደግሞ ከፌዴሬሽን አወቃቀርም የላላና ለኮፌዴሬሽን አወቃቀር የቀረበ ብሎም ለብሔሮች እስከ መገንጠል የሚደርስ መብት የሚያጎናጽፍ ዝብርቅርቅ የፌዴራል አወቃቀር የሚዘረጋ ነው። አንደኛ የፌዴራል አወቃቀር አፍራሽነትና ልልነት የሚጀምረው ክልሎችን በዘርና በቋንቋ መስፈርት ብቻ በማካለል ሀገርን፣ መሬትን፣ ሀገራዊ እሴትን፣ ማንነትና ባህልን በብሔር ለማከፋፈል መሞከሩ ነው። ህገ መንግስቱ ለዘውጌ ብሔርተኝነት የተለጠጠ ሽፋን ከመስጠቱ የተነሳ ብሔር ብሔረሰቦችና ህዝቦች የሚሏቸው የዘውጌ ማንነቶች በኢትዮጵያ ሀገረ መንግስት የቀደመ አብሮነት እንዳልነበራቸው አድርጎ ሀገሪቷን በአዲስ መልክ ተሰባስቦ የፈጠሯት መሆኑን የሚያሳብቅ የዘር ፌዴራል መዋቅር ዘርግቷል። እንደ ማሳያ የተወሰኑ የህገ መንግስቱን አንቀጾች ብንወስድ እንደ አብዛኞቹ ሀገራት ህገ መንግስት መግቢያው ላይ እኛ የኢትዮጵያ ህዝቦች በማለት በዜጎች እኩልነት ላይ ከመመስረት ይልቅ እኛ ብሔር ብሔረሰቦችና ህዝቦች በሚል መገለጹ በአንቀጽ 8 ስር የሉዓላዊ ስልጣን ባለቤት ብሔረሰቦች ናቸው በማለት ሀገራዊ የሉዓላዊነት መብት እውቅናን ይነፍጋል። በአንቀጽ 2 ስር የሀገሪቱ ሉዓላዊ ዓለም አቀፍ ድንበር አይገልጽም። በፖለቲካ ሳይንስ ሳቤ ሀገርን ሀገር ከሚያሰኙት መስፈርቶች መካከል ህዝብ፣ ግዛት፣ መንግስትና ሉዓላዊነት መሆናቸው ይታወቃል። በወያኔ ህገ መንግስት ሳቤ መሰረት ኢትዮጵያ ሉዓላዊት የሆነች ሉዓላዊ ድንበር ያላት ሀገር አይደለችም። ይልቅስ ሀገሪቱን ሉዓላዊ የሆኑ ሉዓላዊ ድንበር ያላቸው ብሔረሰቦች ተፈቃቅደው የመሰረቷት ሀገር እንደሆነችና ሲፈልጉም እራሳቸውን የቻሉ ሀገር የመሆን መብት እንዳላቸው የሚያመለክት ነው። በአንቀጽ 47 ላይ እያንዳንዱ ብሔር በፈለገው ጊዜ ክልል የመሆን መብት አለው በሚልና በአንቀጽ 39 ላይ ብሔር ብሔረሰቦች የራስን ድል በራስ በመወሰን መብት እስከ መገንጠል እንዳላቸው በመደንገግ የቁልቁለት መንገድ አመቻችቷል። እንዲሁም በህገ መንግስቱ አንቀጽ 93 ተዝባር 4 ስር የአስቸኳይ ጊዜ አዋጅ በሚታወጅበት ወቅት ከማይታገዱ አንቀጾች መካከል አንቀጽ 39 አንዱ መሆኑን ማስቀመጡ ለሀገሪቱ ህልውና አደገኛ ሰነድ መሆኑን ያመለክታል። እያንዳንዱ ብሔር ቅድሚያ የራሴን ዞን መስተዳደር ይኖረኝ በሚል፣ ቀጥሎ ክልል ልሁን በሚል፣ ቀጥሎ ልገንጠል በሚል የራሱን ግዛት እንዲመሰረት የታለመ ቅዠት ነው። በመሰረቱ የራስን እድል በራስ የመወሰን መብት የመብቱ ተጠቃሚዎች እንደ ሁኔታ የሚለያዩ ቢሆንም በዋነኝነት ቅኝ ለተገዙ ህዝቦች የተሰጠ የወል መብት ነው። ህወሓትም ብሔረሰቦች በአማራ ገዥ መደብ ቅኝ ተገዝተዋል በሚል ቅዠት ይህንን ንድፈ ሀሳብ ህገ መንግስታዊ እውቅና በመስጠት የመብቱን አተገባበርም እስከ መገንጠል ወደሚል አንድ መዳረሻ በመመንዘር ለከፋፍለ ግዛው ብሎም በሂደት ሀገር ለመበተን አላማ ውሎታል። ማለትም የመብቱ ተጠቃሚ የሆኑ ብሔሮች በአንድነት መኖር መርጠው የራሳችንን እድል በራሳችን እንወስን ወይም ሁለት ክልሎች ተዋህደን አንድ ክልል እንሆናለን ቢሉ የወያኔ ህገ መንግስት አያስተናግዳቸውም ማለት ነው። ምክንያቱም የመጨረሻ መዳረሻው መገንጠል ብቻ እንደሆነ ስለደነገገ ነው። የፌዴራል መዋቅሩ የብሔር ማንነት ብቻ ሳይሆን የአስተዳደር አመችነት፣ የህዝቦችን ታሪካዊ፣ ባህላዊና መልክዓ ምድራዊ መስተጋብርን ከግምት ሳያስገባ ቋንቋ ላይ ተመስርቶ በመዋቀሩ በብሔር ማንነቶች የመሬት ይገባኛል የእርስ በርስ እልቂትን የሚጋብዝ አደገኛ ስሌት ነው። በተግባርም እየታየ ያለው ይኸው ነው። ከዋናው ህገ መንግስት በተቃዳ መርስ ተመርኩዘው የክልል ህገ መንግስቶች የክልሉ ባለቤት እከሌ ብሔር ነው የሚሉ ድንጋጌዎችን በማካተት ያድሎና የጸብ ግድግዳ ሰርቷል። ለዋቢነት የቤንሻንጉል ክልል ህገ መንግስት አንቀጽ 2ን መመልከት ይቻላል። ይህ ሁኔታ በክልሉ የሚኖሩ የሌላ ብሔር ተወላጆችን በእኩልነት የመኖር መብት በመጻረር የበታችና የበላይ ብሎም መጤና ነባር ብሎ በመከፋፈል በዜጎች መካከል አድሏዊነትን የሚያሰፍን፣ የግለሰቦችን የዜግነት መብት የሚገፍና የመኖር ዋስትና የሚያሳጣ፣ በሂደትም አብሮ የመኖር እሴትን ሸርሽሮ ወደ መጠፋፋት የሚያመራ አቅጣጫ ነው። ለመሆኑ የአንድን የግዛት ወሰን የገሌ ብሔር ክልል መሬት ነው ለማለት መመዘኛው ምንድን ነው? በዚያ ክልል ውስጥ ሁለትና ከዛ በላይ ብሔሮች በታሪክ አጋጣሚ ተፈራርቀው ሰፍረውበት ወይም ተቀላቅለው የሚኖሩበት እንደሆነስ ማን መጤ ማን ነባር ብሔር ሊሆን ነው?
ነባር ብሔር የሚባለው በስፍራው ስንት አመት ሊኖርበት ነው? የመገንጠል መብት ለእያንዳንዱ የብሔር ወይም የዘውግ ማንነቶች የተሰጠ መብት ከመሆኑ አንጻር በኢትዮጵያ ነባራዊ ሁኔታ ሊተገበር የሚቻል ነው ወይ? እያንዳንዱ ብሔር የራሱን ግዛት መስርቶ ይገንጠል ቢባል ድንበሩ በምን መልኩ ይወሰናል? እንደዚህ ጋር በማንኛውም የሀገሪቱ የግዛት ወሰን ውስጥ በእኩልነት የሚኖርባት ዲሞክራሲያዊት ኢትዮጵያን መገንባት ከቻል የግለሰብና የቡድን መብቶችን እያጣጣምን የምናስከብርበትን ስርዓት መዘርጋት ከቻልን ድረስ ለአንድ የዘውግ ማንነት በክልል መዋቀር የሚጨመርለት ነገር ምንድን ነው? አንድ የዘውግ ማንነት በክልል መዋቅር ውስጥ አንደኛ ዜጋ ሆኖ ሌላውን ሁለተኛ ዜጋና መጤ ለማድረግ የታለመ ካልሆነ በስተቀር ሌላ ምን ሊጨመርለት? በተጨማሪ ህገ መንግስቱን የመተርጎም ስልጣን ብሔሮች ለሚወከሉበት የፖለቲካ ተቋም መሰጠቱ የህገ መንግስቱን አፍራሽና ልልነት ያሳያል። የሌሎች ሀገሮችን ተሞክሮ ስንመለከት ህገ መንግስቱን የመተርጎም ስልጣን ገለልተኛ ለሆነ ፍርድ ቤት ወይም ለዚህ ዓላማ ለሚቋቋም ህገ መንግስታዊ ፍርድ ቤት ሰጠ ስልጣን ነው። በእኛ ሁኔታ ህገ መንግስቱን የመተርጎም ስልጣን ያለው የፌዴሬሽን ምክር ቤት ነው። ምክር ቤቱ ከአወቃቀሩ ጀምሮ የፖለቲካ ወገንተኝነት ያለውና ገለልተኛ ያልሆነ ተቋም ነው። የምክር ቤቱ አባላት በህዝብ ያልተመረጡና ህዝባዊ ውክልና የሌላቸው ይልቁንም የብሔረሰብ ተወካይ ናቸው በሚል ከክልል የተውጣጡ የፖለቲካ ሹመኞች ናቸው። በመሆኑም በሀገሪቱ የሚነሱ የህገ መንግስት ትርጉም በሚያስፈልጋቸው ቁልፍ ጉዳዮች በተለይም በክልሎች መካከል የሚነሱ የማንነትና የመሬት ይገባኛል ግጭቶች ያልወገነ መፍትሄ መስጠት ተስኖት የፖለቲካ ዓላማ ማስፈጸሚያ በመሆን ችግሮችን ይበልጥ ሲያወሳስብ የቆየ እጅግ አደገኛ የፖለቲካ ተቋም ነው። ከስልጣን ክፍፍል አንጻርም የህግ ተርጓሚ ወይም የፍርድ ቤት ስልጣንን የነጠቀ ነው። በአንጻሩ ደግሞ የውያኔን ፌዴራል አወቃቀር አህዳዊነት ማዕከላዊነት የሚያሳዩ ጉዳዮችን ስንመለከት ከፌዴሬሽን መዋቅር ጽንሰ ሐሳብ ጋር የተቆራኘው የሁለተኛው ምክር ቤት በውያኔ ህገ መንግስት የፌዴሬሽን ምክር ቤት ህግ የማውጣት ስልጣንን እናገኛለን። የውያኔ ህገ መንግስት ከፌዴራል አወቃቀር የሚገኘውን ህግ የማውጣት ስልጣን ለፌዴሬሽን ምክር ቤት መንፈጉ አንድ ማሳያ ነው። ሌላው በፌዴሬሽን ንድፈ ሐሳብ መሰረት ለማዕከላዊ መንግስትና ለክልሎች በህገ መንግስቱ ተዘርዝሮ ያልተሰጠ ስልጣንና ተግባር ሁሉ ለክልሎች እንደተሰጠ ስልጣንና ተግባር ይቆጠራል። የውያኔ ህገ መንግስት በአንቀጽ 52 ይህንን መርህ ተቀብሎ ሲያበቃ ማነቆ ያስቀምጣል። በአንቀጽ 51 ለማዕከላዊ መንግስት በዝርዝር የሚሰጠው ስልጣንና ተግባር ከማርያም መቀነት ከመርዘሙ በተጨማሪ ወሳኝ የሆኑትን የፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮችን ያካተተ ነው። በመሆኑም ህገ መንግስቱ ለክልሎች የሚተውላቸው ርዝራዥ ስልጣንና ተግባር ክልሎችን የማዕከላዊ መንግስት ህግና መመሪያ አስፈጻሚ በማድረግ ወደ አንድ ተራ ክፍለ ሀገር ደረጃ ያወርዳቸዋል። በመሆኑም የዘር ፌዴራሊዝሙ በፌዴራል መንግስትና በክልሎች መካከል ሊኖር ከሚገባው የጎንዮሽ ስልጣን ክፍፍል ለማዕከላዊነት ያመዘነ ሲሆን የዘውግ ማንነቶች ከሚሰጠው የተለጠጠ መብት አንጻር ደግሞ ልልነት ይስተዋልበታል። እንደ ጽንሰ ሐሳብ የፌዴራል አወቃቀር በተለይ ስፋትና ብዝሃነት ባላቸው ሀገሮች ስልጣን ባልተማከለ ሁኔታ ወደ ጎን በማካፈል ዲሞክራሲን ማስፈን፣ ብዝሃነትን ማስተናገድና አስተዳደራዊ አመቺነትን መፍጠር ዋና ዓላማው ሲሆን የክልሎች መዋቅሮችም የአስተዳደር ወሰን እንጂ እንደ ግዛት ድንበሮች አይቆጠሩም። የህወሓት ህገ መንግስት የዘውግ ማንነቶችን የብሔር ብሔረሰቦች መብትን በማስከበር ሽፋን ከኢትዮጵያዊነት ማዕቀፍ ውስጥ ፈልቅቆ ለመበተን የተለጠጠ መብት ይሰጣል። ከተለጠጠ መብት በመለስ ያሉ ብሔሮችን መብት ግን ይደፈጥጣል። ከዚህ የምንረዳው የዘር ፌዴራሊዝሙ ህዝቡን በብሔር ክፋፍሎ በማቃቃር አብሮነትን ከመሸርሸር ባለፈ ከእውነተኛ የፌዴራል መዋቅር ሊገኝ የሚችለውን ዲሞክራሲያዊ የጎንዮሽ የስልጣን ክፍፍልና የአስተዳደር አመቺነትን ለማስፈን ጉዳይ ትኩረት አለመስጠቱን ነው። ለዚህም ነው የህገ መንግስት ማሻሻያ ችላ ሊባል የሚገባው ጉዳይ አይደለም የሚባለው። አድማጮቻችን እየተከታተላችሁት የምትገኙት ከአማራ ድምጽ ራዲዮ የሚተላለፍላችሁን ፕሮግራም ነው። ከመሸጋገሪያ ሙዚቃ በኋላ የምናልፈው ደግሞ በዚሁ በተመሳሳይ ሐሳብ
የህገ መንግስት ማሻሻያ ምንጊዜም ከጠረጴዛ ላይ የሚነሳ ሐሳብ አይደለም በሚል ዘላለም ሸቶ ደጻፈው ጽሑፍ ይሆናል። አሁን ካዳመጥነው ሐሳብ በተጨማሪም ህገ መንግስቱ ሊሻሻልና ሊቀየር ይገባዋል የሚል ይዘት ያለው ጽሑፍ ነው። አብራችሁ እንድትቆዩ ግብዣይ ነው። ቢያሻፈረኝ ፈሬ ይውደደኝ ተጎንበስሎት የነደደኝ ቆርጦ ሲመጣ ለማይቀረሞት ጠላት ግን ተገል ፈርተ ካልተሞት ልቤ ኩሩ ነው እንደ አባቶቼ ለሆድ ያላድርም መሬት ገዝቼ ቆርጦ የተዋጋ ሁሌ አትንቀርበብ ለውጥ አላመጣም ሰላማዊ ሰልፍ ደሞ ገለሌ ብለ ተነሳ የጥንቱ ጀግና የጦር አንበሳ የዛሬ ሳይሆን አይተህ የነገን እንደ አባቶች ጃሎ በል መገን ጃሎ በል ጃሎ በል ادرس فريت بان حلاله مريت اكا غبطو من تتبه قالر يهودا مت ملكات هنا كما نور طبن جاكر انسا جالو بلا بوكر ጃከር አንሳ ጃሎ አበለ ቦክሪ የህገ መንግስት ማሻሻያ ምንጊዜም ከጠረጴዛ ላይ የሚነሳ ሐሳብ አይደለም። ጸሐፊው ዘላለም ሸቱ ነው። በወሎ ዩኒቨርሲቲ ህግ ትምህርት ረዳት ፕሮፌሰር ነው። አሁን በስራ ላይ ያለው የፌደራል ህገ መንግስት ከጸደቀበት ዕለት ጀምሮ ውዝግብ ያልተለየው ሲሆን በተለይ በቅርቡ የመጣው ለውጥ ተከትሎ በህገ መንግስቱ መሻሻል ዙሪያ ከተለያዩ አቅጣጫ በርካታ ሐሳቦች ይሰማሉ። የህገ መንግስት ማሻሻያ አስፈላጊነት በዋናነት የሰው ልጅ ፍጹም አይደለም፣ ህገ መንግስት የሰው ልጅ ስራ ውጤት እንደመሆኑ መጠን ዘላለማዊ እውነትነት አይኖረውም ከሚል ሐሳብ የሚመነጭ ነው። በመሆኑም አንድ ህገ መንግስት ያሉበትን ችግሮች በማስተካከል በጊዜ ሂደት ለሚያጋጥሙ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ለውጦች መልስ ለመስጠት ህገ መንግስቱም ሆነ ስርዓቱ ከወቅቱ ጋር አብሮ መሄድ የሚችልበትን እድል በመፍጠር ሊያጋጥም የሚችልን ፖለቲካዊ ነውጥ ወይም የኃይል አማራጭ ለማስቀረት እንዲሁም በስሪት ወቅት የተገደፉ ሐሳቦችን ያልተሳተፉ የፖለቲካ ኃይሎችን የሚሳተፉበትን እድል በማመቻቸት የህገ መንግስቱን ቅቡልነት ለማጎናጸፍ የህገ መንግስት ማሻሻያ ያስፈልጋል። በዚህ ምክንያት በአለማችን ያሉ የተጻፉ ህገ መንግስታት ሁሉ ማለት በሚያስደፍር መልኩ
ስለሚሻሻሉበት ሁኔታ ቢያንስ አንድ ድንጋጌ ያስቀምጣሉ። በዚህ ዙሪያ የተደረጉ ጥናቶች እንደሚያሳዩት ባለም ላይ ዘላለማዊ ወይም ፍጹም እንከናል ባይማሻሻል ህገ መንግስት የለም። ህገ መንግስት ምን ጊዜም ሰዋዊ ስተትና ተፈጥሯዊ ክፍተት የማያጣው ሰነድ ነው። እነዚህን ህጻጾች በማስተካከልና በጊዜ ሂደት የሚፈጠሩ ሀገራዊ መግባቢያና ዓለም አቀፋዊ ሁኔታዎችን በማካተት ከወቅቱ ጋር ማጣጣም አስፈላጊ በመሆኑ በየትኛውም ሀገር የህገ መንግስት ማሻሻያ ምን ጊዜም ከጠረጴዛ ላይ የሚነሳ ሐሳብ አይደለም። ይህ ነው የሚባል ማሻሻያ ሳይደረግበት ከሁለት አስርት ዓመታት በላይ የቆየው የኢፌዴሪ ህገ መንግስት ሁኔታም ከዚህ ነባራዊ ሀቅ የሚወጣ አይደለም። ህገ መንግስቱ ከጸደቀ በኋላ የመጡ ሀገራዊ አከባባዊና ዓለም አቀፋዊ ለውጦች አሉ። እንደ ሀገር አዳዲስ የህብረተሰብ ፍላጎቶችና ፖለቲካዊ ጥያቄዎች መጥተዋል። ባለፉት 25 ዓመታት በተግባርና በጊዜ ሂደት የተለያዩ ከህገ መንግስቱ የሚመነጩ ችግሮች ተስተውለዋል። የህገ መንግስት ዝግጅት ሂደቱ ገፊና አግላይ የነበረ በመሆኑ በተግባርም ህገ መንግስቱ የዜጎችን መብትም ሆነ የብሔሮችን እኩልነት ባለማረጋገጡ ህገ መንግስቱ በአብዛኛው ልሂቃንና የህብረተሰብ ክፍል በኩል የቅቡልነት ጥያቄ ገጥሞታል። በተለይ ከቅርብ ጊዜ ወዲህ የአማራ ብሔርተኝነትን በሚያራምዱ ኃይሎች በኩል ይህ የቅቡልነት ጥያቄ ጠንካራ ባለ መልኩ እየቀረበ ነው። እነዚህ ምክንያቶች የህገ መንግስት ማሻሻያን አስፈላጊነት ከመሆኑም በላይ የለውጡ ዋነኛ አካል ተደርጎ መወሰድ ያለበት መሆኑን ያሳያሉ። በመሆኑም የህገ መንግስቱ ማሻሻያ ህገ መንግስቱ ላይ የሚታዩ ክፍተቶችንና አሳታፊ ካለመሆኑ ጋር ተያይዞ ያለውን የቅቡልነት ችግር በማስተካከል ከፍተኛ ሚና ያለው መሆኑን መረዳት ይገባል። ይሁንና እዚህ ላይ ህገ መንግስት የማሻሻል ሂደቱ አልጋ ባልጋ ለመሆኑንና በርካታ ተግዳሮቶች ያሉበት መሆኑን መገንዘብ ያስፈልጋል። በተለይም ህገ መንግስቱ እንዴት ሊሻሻል ይችላል? የት ድረስ ሊሻሻል ይገባል የሚለው ጉዳይ በጥልቀት መመርመር ይኖርበታል። በአጠቃላይ ህገ መንግስት በአራት መንገድ ሊሻሻል ይችላል። የመጀመሪያው ፌደራላዊ ወይም መጻፋዊ የህገ መንግስት ማሻሻያ መንገድ ሲሆን ህገ መንግስቱ ላይ ተቀመጠውን የህግ ድንጋጌና ስርዓት በጥብቅ በመከተል የሚፈጸም ይሆናል። ይህ መንገድ ሰነዱ በቂ ስነ ስርዓታዊ ድንጋጌዎችን ይዟል ተብሎ ስለሚያምን ድንጋጌዎቹ በጥብቅ ስራ ላይ እንዲውሉ ይፈለጋል። ይህ የማሻሻያ መንገድ ከይዘት ይልቅ ለሂደት ትኩረት ይሰጣል። ራሱ ህገ መንግስቱ የቅቡልነት ምንጭ ተደርጎ ስለሚወሰድ ህጋዊነት ቅቡልነትን ያመጣል ተብሎ ይታሰባል። ሁለተኛው ይዘታዊ የህገ መንግስት ማሻሻያ መንገድ ሲሆን ይህም እንዳይሻሻሉ የተከለከሉ አይነክ አንቀጾችን ወይም መሰረታዊ የሆኑ የህገ መንግስቱ ባህሪያትን የሚለውጡ ድንጋጌዎችን እንዳይሻሻሉ ክልከላ ወይም ጥበቃ ያደርጋል። በመሆኑም እነዚህ አይነክ አንቀጾች ወይም የህገ መንግስቱን መሰረታዊ ባህሪያት የሚለውጡ ድንጋጌዎች ላይ የሚደረጉ ማሻሻያዎች ተቀባይነት የላቸውም። እነዚህ ማሻሻያዎች ምንም እንኳን ህገ መንግስቱ ላይ የተቀመጠውን ስነ ስርዓታዊ ድንጋጌዎች ተከትለው ቢፈጸሙም ይህ ህገ መንግስታዊ ናቸው ተብሎ በፍርድ ቤት ውድቅ ሊደረጉ ይችላሉ። ሶስተኛው ፖለቲካዊ ማሻሻያ መንገድ ሲሆን ህገ መንግስቱ ላይ ከተቀመጠው ስርዓት በተለየ ለህገ መንግስቱ ውጫዊ በሆነ መንገድ ህገ መንግስት የሚሻሻልበትን ሁኔታ ይመለከታል። በዚህ መሰረት ህዝበ ውሳኔ እንደ ስርዓት በህገ መንግስቱ ላይ ባይቀመጥም የማሻሻያ ሐሳቡን ለህዝብ ማቅረብ በህዝበ ውሳኔ የህገ መንግስት ማሻሻያ ሊደረግ ይችላል። ህገ መንግስቱ ላይ የተቀመጡ የህገ መንግስት ማሻሻያ ድንጋጌዎች አስገዳጅነታቸው ፖለቲከኞችን እንጂ የሉዓላዊ ስልጣን ባለቤት የሆነውን ህዝብ አይደለም። በመሆኑም ህዝብ በማንኛውም ወቅት ህገ መንግስቱን በፈለገው መጠን ሊያሻሽል ይችላል። የሉዓላዊነት ስልጣን ባለቤት የሆነው ህዝብ ፍላጎት የቅቡልነት ምንጭ ሲሆን ይህም ህዝቡ በፖለቲካዊ ሂደት ላይ በሚኖረው የተሳትፎ መጠን ይገለጻል። አራተኛውና የመጨረሻው የማሻሻያ መንገድ አብዮታዊ ሲሆን ሂደቱ በስራ ላይ ያለውን ህገ መንግስታዊ ስርዓት አይቀበልም። በመሆኑም የህገ መንግስት ለውጥ ለማምጣት ማንኛውንም መንገድ ማለትም አመጽ፣ ኃይል፣ መፈንቅለ መንግስትንም ጭምር ይጠቀማል። ብዙውን ጊዜ በስራ ላይ ያለውን ህገ መንግስት ከማሻሻል ይልቅ በሌላ ለመተካት የሚኬድበት መንገድ በመሆኑ ለሰላምና ለዲሞክራሲ እድገት ያለው ፋይዳ እዚህ ግባ የሚባል አይደለም። ከዚህ አንጻር ሲታይ የህገ መንግስት ማሻሻያ መንገድ በኢትዮጵያ ነባራዊ ሁኔታ የተፈጻሚነት ተስፋ የለውም። ህገ መንግስት አንቀጽ 104 እና 105 ላይ የተቀመጠው የማሻሻያ ስርዓት ግልጽና የተሟላ ለመሆን እንዲሁም
በሕገ መንግስቱ ላይ ተቀመጠው የማሻሻያ ሂደት በእጅጉ የጸና ሪጅድ መሆን ሕገ መንግስቱ የማሻሻል ፍላጎትን እውን ለማድረግ አያስችልም። የማሻሻያ ሐሳብ የማመንጨት ስልጣን ያላቸው አካላት ሕገ መንግስቱ የማሻሻያ ሐሳብ ለሕዝብ ውይይት የሚቀርብበት ሁኔታ እንዲሁም የሚሰጠው የሕዝብ ውሳኔ አስገዳጅ መሆን አለመሆን በግልጽ አልተቀመጠም። እያንዳንዱ የማሻሻያ ተግባር የሚፈጸምበት የጊዜ ሰሌዳ በዝርዝር አልተገለጸም። በተጨማሪም ሕገ መንግስቱን ለማሻሻል በሁሉም ጉዳዮች ላይ የክልሎች የቀጥታ ተሳትፎ መኖርና አብዛኛው የሕገ መንግስቱ አከራካሪ ድንጋጌዎች የሚገኙበትን የሕገ መንግስቱን ክፍል ምዕራፍ 3 ለማሻሻል የሁሉም ክልል ምክር ቤቶችን ፈቃድ አስፈላጊነት ሕገ መንግስቱ የማሻሻል ሂደቱን በእጅጉ የጸና ያደርገዋል። ይህ የጸና ስርዓት ሕዝብ ሕገ መንግስቱን ለማሻሻል ያለውን መብት ከመገደቡም በላይ መጻፋዊ ወይም ፌደራላዊ የሆነውን ሕገ መንግስት የማሻሻያ መንገድ ለኢትዮጵያ የማይቻል ያደርገዋል። በተለይ አሁን ያለውን የኃይል አስተላለፍ ስናየው የምንመኘውን ሕገ መንግስት የማሻሻል ሕገ መንግስቱ ላይ ተቀመጠውን ስርዓት በመከተል ብቻ እውን ማድረግ አይቻልም። ሕገ መንግስቱን ማሻሻል እንደ አዲስ ሕገ መንግስት ከመስራትም ሆነ ያለውን ሕገ መንግስት በሌላ ከመተካት ይለያል። ማሻሻል ያለውን ማዕቀፍ በማስቀጠል ላይ ተመስርቶ የሚፈጸም ሲሆን በማሻሻል ስም አዲስ ሕገ መንግስት መስራት እንደማይቻል አብዛኞቹ ጸሐፍት ይስማማሉ። የዘርፉ ምሁራን የሕገ መንግስት ማሻሻያ ስህተቶችን ከማስተካከል ባለፈ ስር ነቀል ለውጥ ማምጣት የለበትም በማለት ይሞግታሉ። ይህ አስተሳሰብ እንደ ህንድ፣ ኮሎምቢያ፣ ጀርመን፣ ደቡብ አፍሪካ፣ ኬንያ ባሉ ሀገሮች ተቀባይነት ያገኘ ሲሆን በሕገ መንግስቱ ላይ ስር ነቀል ለውጥ ለማምጣት የተደረጉ ማሻሻያዎች በፍርድ ቤት ውድቅ ተደርገዋል። በአሁኑ ወቅት በሕገ መንግስት ማሻሻያ ስም መሰረታዊ የሆኑ የሕገ መንግስት ባህሪያትን መለወጥ አይቻልም የሚለው ገዢ ሐሳብ እየሆነ መጥቷል። ስለዚህ ሕገ መንግስት ማሻሻል ተፈጥሯዊ ወሰን ያለው ሲሆን ወሰኑ የሕገ መንግስቱን አይነኬ ድንጋጌዎች በማየትና የሕገ መንግስቱን መንፈስ በመረዳት ሊታወቅ ይችላል። በኢትዮጵያ ሕገ መንግስት ማሻሻያ ወሰኑ የት ድረስ ነው የሚለው በውል መመርመር ይኖርበታል። አብዛኞቹ በተቃዋሚዎች የሚነሱ የማሻሻያ ሐሳቦች ለምሳሌ የብሔር ፌዴራሊዝም፣ የራስን እድል በራስ መወሰን እስከ መገንጠልና የመሬት ባለቤትነትን ጉዳይ የሚመለከቱ ጉዳዮች መሰረታዊ የሕገ መንግስቱ ባህሪያት ተደርገው ሊወሰዱ ይችላሉ። ምንም እንኳን ሕገ መንግስቱ አይነኬ ድንጋጌዎችን ባያስቀምጥም ከላይ በተገለጸው አግባብ የሕገ መንግስቱ ዋና ባህሪያት ሊለወጡ አይገባም የሚል ክርክር ሊቀርብ እንደሚችል ማሰብ ያስፈልጋል። በመሆኑም የፖለቲካ ፓርቲዎች ሕገ መንግስቱ የት ድረስ ሊሻሻል ይችላል በሚለው ሐሳብ ላይ በጥልቀት መወያየት ይኖርባቸዋል። በአጠቃላይ ሕገ መንግስት ላይ የሚታዩ ክፍተቶችና አሳታፊ ካለመሆኑ ጋር ተያይዘው ያለውን የቅቡልነት ችግር በማሻሻያ ማስተካከል ቢቻልም ከዚህ ጋር በተያያዘ ሕገ መንግስቱ እንዲሻሻል የሚታገሉ የፖለቲካ ፓርቲዎች ፍላጎታቸው ተግዳሮት እንዳለበት መገንዘብ ይኖርባቸዋል። ሕገ መንግስቱ ላይ የተቀመጠው ድንጋጌን በመከተል ብቻ ሕገ መንግስቱን ማሻሻል እንደማይቻል በመረዳት ፖለቲካዊ የሆነ የማስተካከያ መንገድ እንዳማራጭ መውሰድ ይኖርበታል። በዚህም መሰረት ሕገ መንግስቱን በሕዝበ ውሳኔ ጭምር ለማሻሻል ጥረት ማድረግ ይገባል። በዚህ ሂደት ሁሉንም ፓርቲዎች፣ የሲቪክስ ማህበራትና ህብረተሰብ በንቃት እንዲሳተፉ በማድረግ ሕገ መንግስቱ ቅቡልነት እንዲያገኝ ማድረግ ይቻላል። እንዲሁም ህዝቡ የትኛውንም የሕገ መንግስት አንቀጽ የመለወጥ መብት ያለው በመሆኑ ፖለቲካዊ የማሻሻያ መንገድን በመከተል ከማሻሻያ ወሰን ጋር ተያይዞ የሚነሳ ክርክርን ያስወግዳል። ስለዚህ ሕገ መንግስቱ ለማሻሻል ፖለቲካዊ የማሻሻያ መንገድን እንደ አማራጭ መወሰድ ግድ ይላል። ክቡራትና ክቡራን አድማጮቻችን ሕገ መንግስትን አስመልክተን ያጠናከርነው ዝግጅቴንን ይመስላል። ጸረ አማራና አማራን በቅኝ ገዢ መደብ ላይ አስቀምጦ የተጻፈው ሕገ መንግስት መሻሻል ይገባዋል የሚለው ጥያቄ የሚያስነሳ ጉዳይ አይደለም። ይህ ጉዳይ ደግሞ ባሉት ጠቅላይ ሚኒስትር አብይ አህመድ ለአንድ ክልል ብለን ሕገ መንግስት አናሻሽልም እስከሚል የደረሱ በመሆኑ ይህም የአማራ ትግል ገና ብዙ ምዕራፎችን መታገል እንደሚኖርበት አመላካች ነው። ከአማራ ድምፅ ራዲዮ የምትከታተሉት ፕሮግራም ይህን ይመስላል። አብራችሁ ለነበራችሁ ሁሉ ምስጋናችን ይድረሳችሁ። የአማራ ድምፅ ራዲዮ እንድትከታተሉት እንድትደግፉት የአክብሮት ጥሪያችን ነው።